አራራ ሪከርድስ ዘውትር የእናንተ መዝናናት ቀዳሚ ዓላማው ያደረገው አራራ ሪከርድስ የተለያዩ የሀገር ውስጥና የውጭ ፊልሞችን፣ መዝሙርና ዘፈኖችን እንዲሁም የተመረጡ ዘፋኞችን ክሊፖችን ጥራቱን በጠበቀ መልኩ ያሳትማል፣ ያከፋፍላል። አራራ ሪከርድስ ቀጠሮና ሙሽራ ምርጥ ኮሜዲዎች በገበያ ላይ ደርሱ። የኮሜዲዎች ኮሜዲ በቅርብ ቀን አራራ ሪከርድስ። አድራሻ የረርከር ልዩ ከፍ ብሎ ስልክ ቁጥር 0912 0916 63። አራራ ሪከርድስ። ይቅርታ ሮሚዬ፣ ማታ እኮ ብታይ ከትምህርት ቤት ስመጣ ድክም አለኝ እና እንቅልፍ ነው። አንቺ ደግሞ ይቅርታ አልቻለም እንዴ? አልቆ ቤቱ ያልወሰደ ካለ
እሱ ምርጫቸው አይደለም ተካላሽ ነው። የሚያስወቅሰው ሁላችንን የሚያውቀው ከዚህ ጀምሮ እናንተ እንደ ሰራተኛ ትድነሽ እና ተወካለ በጣም የሚዋደዱ ባልና ሚስት ነበሩ። ብቻ የተወለዱበት ያደጉበት እና የኖሩበት ሁኔታ የተለያየ ስለነበር ይልቁንም መጀመሪያ እንደተጋቡ በመሐከላቸው የነበረው ግጭትና ኩፍያ ይበዛ ነበር። ያው ብሩኬ ባለፈው እንደነገርኩ በእኔና አንተ ብቻ እንዲቀር ፈልጋለሁ። ማለት ሚስጥር ነው። ቆይ አንተ ልጅ ግራ ገባኝ እኮ። ሚስጥር ነው ብለህ ልትሞት ነው እንዴ? ነው ወይንስ እንዴት ነው? ሜርኩሪ ምናምን አገኘሽ እንዴ? አይ ሜርኩሪ ሳይሆን ፍቅር ይዞኛል። ማለት በቃ ላፈቀርኳት ልጅ እንዴት ብዬ እንደምነግራት ግራ ገባኝ። የሚገርመው ብሩኬ ስለ እሷ እንኳን ለራሱ አይደለም በቃ ለሌላ ሰው እንኳን ለመናገር እፈራለሁ። ያው አንተ አንባቢ ነህ ምናምን በቃ መላ አታጣም ብዬ ነው። ቢያንስ ከኔ ትሻላል እና እባክህ እርዳኝ። ቆይሽ ልጅቷን ያውቃታል? አይ አታውቃትም። ከዛው ከክላስ እንኳን ከክላስ ሆነ እንዴ? እኔ ደግሞ ከዚች ከኛ ጉደኛ ጋር መስሎኝ እንኳንም ከዚች አልሆነ። አንተ ከዚች ቢሆን እኮ እዳ በዳ ነበር የምታደርግ። እንዴት ነው ታዲያ ጓደኛ ምናምን ካላት ለእኛም ታምጣልናት ነው? ብሩኬ በእናትህ እኔ እየቀለድኩ አይደለም። ከቻልክ ተባበረኝ። ማለት
እኔ እዚህ መጣሁ ልቀልድ አይደለም። ናይሮቢ ማጣመጣው ጉል የለም ደሞ ምን አስገረመ? እነዚህን ክፍተቶች ለምን ይፈጠራቸው ይመስልሽ? ቤቶቹ አይ ታየኝም ቤቶቹ ነው ታየኝ። ያው እነዚህ ነው ምን እንጂ ምናልባት በደንብ እንዲተጣጣፍልን እንዲረዳ ነው። አሁን ገምተሽ ሞተሽ እና ለምንድን ነው ሻሳ? በጣም ተሳስተሻል ባክሽ። ይኸውልሽ እንዴ ክፍተቱ እኮ ራሱ ሳይኖር መተጣጣፍ ይችላል አይደል? እንዴት ይችላል ሻሳ? አምጪ ላሳይሽ። ደሞጅሽ ምን ታክለሽ? እንኳን ዝም ብላ ሳይ ይኸውልሽ እንደዚህ ወስዶ ግጥም እንዲ ላይ መስ ከዛ አስጠላ ደሞ ብለ ፈጣሪ ያሳ መግባጫ ማርክ እንዴት አስጠላ ደሞ አልበላም። ሻውል ደሞ ያው እንዴት እንዳጨማለከ ተታጠበ ይላል። በዚህኛ እጅ ካትረካኝ እንዴት አደረገ? እንደዚህ መጥቼ በዚህ እስኪይዝሽ ድረስ ነው ወሬ ያለ ያልቀብኛል እንዴ? ተጥቃ ደሞ ካለ ለናን ሰሳውና እንተነስ ተነስ ወደ ትራኒ በቃሽ። አባዬ ልብስ እየተኮስኩ ነው። እኔ ምን ሮቢ ክላስ የለም እንዴ? እዛ ነኝ ባክሽ። ፈተና ደርሷል እና እንዴት እንደማደርግ አላውቅም። ብቻ መማር አቅቶኛል። ምን ሮቢ ምን ሆንክ? ኢነርጂ አነሰኝ። ኢነርጂ አስገባኝ ማለት ጭንቅላቴ ውስጥ ያለው ኢነርጂ ወደ ልቤ ተዘዋወረ መሰለኝ። ብታይ በቃ ማሰብ እንኳን አቃተኝ። ወደ ልቤ እስኪ ታይሽ በእናትሽ ካልጠፋ ቦታ ይውልሽ። ኩላሊት አለ፣ ሳምባ አለ፣ ኧረ ጣፊያም አለ። እኔ ልቤን መርጣኔን ማሰቃየት አሁን ምን ይጠቅማታል? በእናትሽ አንተ ሳትነግረኝ ጀማመረ። ለመሆኑ ግን ማነች? ከዛው ከትምሮ ነው አውቃታለሁ ሮቢ። ሮማኔ ተው ግን እቺን ሬዲዮን ጠግልልኝ በይ። አባ እቺ ነገር ካፓሲተሯ ክራክ አርጓል። ምናልባት መቀየር ሳይኖርባት አይቀር። ይሁና በቃ ታየ። ቁርስ ደርሷል። አንተ ውሃ እየፈሰሰ አይደል እንዴ? እየሰራው አይደል እንዴ? ራስሽ አዘግ ውስጥ እየሰራው አይደል እንዴ? ውይ ንሰርተሽ ሞተሻል እባክሽ። እየሰራው ነው እንዴ? እኔ ቀልድ ነው ያዝኩት። በላ አንተ ዝም ብለህ አባዬ ሮቢ ማርና ዳባ አምጥቶላ አለ ቁርስ። አይ ሄሄ ሮቢ ምን አስቸገረ? እንግዲያውማ እቺ ያንገት ልብስ ቶሎ ቶሎ ሰርቼ ጨርስልሃል። እሺ እሺ አባታ አመሰግናለሁ። አባዬ እሱስ ያልቅ ለኔ ነው አላልኩም እንዴ? ከፈለክ ለሱ ሌላ ሰው። አንቺ አላበዛሽውም እንዴ? ባለፈው እንደዛ አልቀሰሽ ወሰድ፣ አሁን ደግሞ ልትወስጂኝ? አረ እንዴት አይነት እኔ መፈራው ትንሽ ቆይተሽ አንተንም ልውሰድ እንዳትይ። በላ ደሞ አንተ ነው ስጪ ከዛች ከኢነርጂ ጋር አጣላኛል። ተቀና እንዴ አ ማኔ መቼም የዘኝ ኤሌክትሪክ አጣውና ከራት ጣሉ። እኔ መች ደከምኩና ለሁለታችሁም እሰራላችሁ። እዚህ ግን ሆነሽ የምትኖሪው እስከ መቼ ነው?
እንዴት ማለት? አልከባይኝ። ያው ማለት ያው በቃ ከቀበሌ ቤት ወተሽ በቃ የራስሽን ህይወት መስርተሽ ከብቶሻል ልልሽ የፈለኩት አላበል በቃ ሌሎች ሰዎች እንደሚኖሩት ማለት በቃ ከአባትሽ ጋር እስከ መቼ እንደዚህ እንዳጨርሰው ስለ አባቴ ምንም ነገር እንድትናገር አልፈልግም። ከአባቴ ውጪ ምን ህይወት አለኝና ነው እንዲህ ብለህ የምትናገረኝ? የቀበሌ ቤት እኔ እንኳን እንደዛ ለማለት ፈልጌ አይደለም። ይበቃል። ይሄን ካንተ አልጠብቅም ነበርሽ። በጣም አዝኜብሃል። ለምን አሰሚኝም? ማለት ከትምህርትሽም ከአባትሽም ሳትሆኝ እኔ ሜዳ ላይ ቀርተሽ ማየት አልፈ እሱን አንተ አትነግረኝ። ሮቤል በአባዬ ሞት ይዣለሁ። በቃ ዝም በለኝ፣ አታዋሪ። ብቻዬን መሆን እፈልጋለሁ። ሮሚዬ፣ አባባ እኮ ለእኔም አባቴ ናቸው አይደል እንዴ? እሱን ብታስበማ እንደዚህ ባላልከኝ ነበር። ስሚ ሮሚ፣ አዋሪኝ እንጂ አንቺ እንዴ ለእኔ ነው ጀርባሽ የምትሰጪ? ደውን በቃ አታዋራኝ እሺ። ለአንድ ወር ተጣልተናል። ሮሚዬ በእናትሽ ለምን አታናገሪ? አባቴ ከኔ ውጭ ማን አለውና ነው አባትሽን ተይው የምትለኝ? ሮሚዬ እሺ በቃ ካሁን በኋላ ምንም አልልሽም። በቃ እንዴ እኔ እና አንቺ ስንት ነገር ያሳለፉ ልጆች አይደለም እንዴ? እንዴት አንድ ወር ትይኛለሽ? ከአንቺ ሌላ እኔ ማን አለኝ? እስኪ አስቡ። በቃ አታዋራኝ እሺ። ስትፈልግ እዛች ኢነርጂ ጋር መሄድ ትችላለህ። እንደውም ከሄድ አልፈልግም። ለምን ስጠራ ቤት ማትለው? አንተ ሮቢ ሀብሌ ይመልስ። ከአንድ ወር በኋላ ጠይቂ ነው። ግን እኔ ለአንተ ጊዜ እንደዚህ ነኝ? ባለፈው እንደውም እንደዛ ትኬቱ ነው ቆይተብኝ። እኔ ባንዲያር ላይ ታረኩ። እሺ ቅርታ፣ አንተን የመሰለ ወንድም ማጣት አልፈልግም። በእናትሽ በቃ ከአንድ ወር በኋላ ጠይቅኝ አልኩሽ አይደል? በቃ ጨርሻለሁ ሮቢ። እሺ ሁለተኛ አላናድደ። አንተ ቅድም አናደኛ ነበር። እኔ ባስቀይምሽ እኮ ታዲያ እንድትናደጂ ምናምን ፈልጌ አይደለም አይደል? ይሄ አብል ለእናቴ ምን ማለት እንደሆነ በጣም ከኔ በላይ ታውቂያለሽ። እንደዚህ እንድታረግሽብኝ አልፈልግም። አክብሬን የሰጠውሽ ማለት እንኳን ልትመልሽልኝ እንኳን ስትፈልጊ አክብረሽ ልትመልሽልኝ ይገባል።
በቃ ወደ ትምህርት ቤት ሂድ እሺ? ፈተና እንዳይረፍድብ። እቺን ያጃት ቀድም እኮ ከብሩኬ ያመመኝ ብዬ ተበድሬያለሁ። አረ ብር አይደለም ሮሚዬ፣ ስጦታ ነው ያዥ። ዝም ብለሽ እንትን ነው። አረ በእግዚአብሔር እንደው በአባትሽ ሞት ይዤሻለሁ እዚህ እንዳከፍች። እሺ እስኪ ቃል ግቢ። እውነት እውነት? እሺ እሺ እሺ። አመሰግናለሁ ሮቢ። ኢነርጂ ጋር ሄደስ ትመጣ ደውልልኝ። እሺ እሺ። እኔ ደውልልሻለሁ ግን በእናትሽ እኔን ግን ቤት ስገቢሽ አደራሽ ሮሚዬ፣ እንደው አደራሽ እንደበዛልሽ። ቻው በቃ። ሲፋንት ጊዜ ምን ነክቷቸው ነው? እኔ አባቴ የሚቆጨኝ ነገር ሳላደርግለት እንዲህ መሆኑ። በጣም ይገርማል። ጠዋት ሰላም አልነበሩ እንዴት? በእናትሽ ለምን አንቀይርም ሆስፒታል? ጥቁር አንበሳ ነበርኩ። ወደ ሲ መርተውኝ ነው። ሚሊዮን ንስ ማለት ሂሳብ ቀይራለ። ሮማን አንድ ልብስ ግ እሱን ዶክተሩ ይነግራቸው። የከፋ ነገር አይደለም ማለት አንቺ ወደ ስራ ባት ትችያለሽ። አባታችሁ አልጋ አንድ ስለተወሰነ አንዳንድ ነገሮችን ቀድማቸው አዘጋጁ። እንግዲህ ነገሩን ግልጽ ለማድረግ አባታችሁ በየሳምንቱ 3 ጊዜ እዚህ እየመጡ ጊዜያዊ ኩላሊት እጥበት ሕክምና ያስፈልጋቸዋል። ለዚህም በየሳምንቱ 5000 ብር መከፈል አለበት። አልገባኝም። እንዴ በየሳምንቱ 3 ጊዜ እዚህ እየመጡ ኩላሊታቸውን ተክቶ በሚሰራ ማሽን ሕክምና መደረግ አለበት። ቅድሚያ 5000 ብር መከፈል አለበት።
ማለት ይሄ እስከ መቼ ነው የሚከፈለው? አንድ አመት ሁለት አመት እንዳስፈልጋግነቱ። ይቅርታ አስጨነቅንሻል። አረ ምንም ችግር የለውም። እንደው ከዚች ትንሽ ረከስ ያለ ሆስፒታል ነው ሊሆን በእናትሽ። የኩላሊት ህመም ከምን የሚሰጠው እዚህ ብቻ ነው። እንደምንም ብላችሁ እዚህ ለመጨረስ ሞክሩ። አሁን አልጋ እንዳስለቀቋችሁ ክፍያውን ቶሎ ፈጽሙ። አንድ ነገር ላማክር ነበር። እንጂ ከበድር ሌላ ምንም ተማክሪ ነበር? ደሞስ እንደ ሰይጣን ምን በር ላይ ገጥርሽ? ቆይ አንቺ አላማሽ እኔን ከጓደኛዬ ያጣዘሽ ከድርጅቱ ለማሰናበት ነው የምትፈልጊው? አይደለም ብሩኬ፣ ከባድ ችግር ገጥመኝ ነው የመጣሁት። አንዴ ብታዳምጠኝ። አንቺ ከችግር ሌላ ምንም ነገር ገጥሞሽ አያውቅም ባክሽ። ደግሞ ምንሽን ታመምሽ? አባቴ ታመ ሆስፒታል ተኝቷል። ትንሽ ብር አበድረኝና ከባለፈው ካርድ ላይ አድርጌ ሰጠዋለሁ። አንቺ ቀልደኛ ነሽ እናቴ። የራስሽን በሽታ አጠናቀሽ ደግሞ ወደ አባትሽ ተሸጋገርሽ አይደል? አይደለም ከምሬ ነው። አይ እንደውም በጣም ስፈልግሽ ነበር። የተበደርሽውን ብር ዛሬ መልሽ። እኔ በጀት መዝጊያ ደርሶብኝ
ምን ሆነሽ ነው ታለቅሽ? ምንድን ነው የተፈጠረ? ችግር አለ? እስኪ ምን ሆነሽ ነው? ምን ሆነሽ ነው ታለቅሽ? ምን ሆነሽ ነው? አሎ ወዳጄ፣ እንዴት ነህ ሮብዬ? ደህና ነኝ ደህና ነኝ። ምን የሆነ ሰው ታሞብኝ፣ እባክህ ትንሽ ብር ፈልጌ ነበር። በጣም ያሳዝናል። በእናትህ እንዳጋጣሚ ሆኖ የባለቤቴ ወንድም ታሞ ብታይ፣ ሰሞኑን እኮ ገንዘብ እንድቹ በቃ ምንም የሚቀመጥ እንኳን አጣን። እኛ በጣም ስፈልግ ነው የደወልክልኝ። ይህን ሰሞን እኮ ስራ ፈትቼ ቁጭ ብያለሁ። እናንተ መስሪያ ቤት ስራ ትጠያይቅልኛለህ? ስንት አንቺ ተቀበይኝና በቃ ቶሎ ልሂድ። እሺ ፈተና እንዴት ነው? እናትሽ አንቺ ደግሞ ሁሉ አዲስ ትሆኛለሽ። አስተማሪያችን ታሟል። ፈተና የሚባል ነገር የለም። ራሴ ሂሳብ ጎሎብኝ አናቴ ዞራ፣ አንተ ደግሞ ሌላ የሚያዞር ነገር ትጨምርብኛል። እውነት ብልንገለ እውነት ሮማን በጣም ከባድ ችግር ውስጥ ነው ያለችው። አንተም የዚህ ገነት ማለት ለእኛም አባታችን ናቸው። እሱማ እንግዲህ ነው። መቼም እንደዚህ አይነት ከባድ ጉዳይ እያየሁኝ በየትኛው አንጀት የጨከኝ ዝም እላለሁ። ያው ደግሞ እኛ ደግሞ ካልተረዳዳም ችግሮቻችንን መቅረፍ አንችልም። የአባትን ፍቅር ግን ሰው ያውቀዋል።
በውስጧ ተነስቶ የነበረውን ያዘንና የምሬት ማዕበል ጸጥ እያለ ሲሄድ በውስጧ ተነስቶ የነበረውን ማዕበል ያናወጠው ሙሉ አካሏ ዘና እያለ ሲሄድ አጥላሞቷን የነበረው ከባድ ያዘን ጨለማ ከፊቷ እየገለጠ ሲሄድ ልክ በጥሩ ሰማይ እንደምትወጣ የማለዳ ፀሐይ ሮማኔ ንባቡ ለዛሬ ይብቃ። ምን አባ አመመ እንዴ? አይ ደህና ነኝ። ግን እስከ መቼ ነው ሆስፒታል የምመላለሰው? ክፍያውስ ከየት ይመጣል? እንደምንስ ይቻላል? ሮማኔ የአንድ ወር አለቃ ይከፍለዋል። ከዛ በኋላ ያለው እግዚአብሔር እንዳረገ እንሆናለን። ሮቤሌ መጣ እንዴ? አባት አላ እንዴ ነው? አባት እንዴት ነው? እንዴ ነው ታ? እንዴ ቆጮ አርጌቼ ነው ሄዶ ሰርቻለሁ። ካሁን በኋላ እንዴች ብላ ታስቸግር? ያዝ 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 ያንተ ነው ነው ያዝ ያዝ ወለት ቻ ቀይ ወክሮ ወክሮ የእሷ ነገር እኮ አስቸጋሪ ነች። ሎት እንዲህ በዋዛሽ ትላለች። ስንት ዜና መርገጠ ይመስላል። እንደምናለሽ ሮማን? አሁን እኮ ስለ አንቺ እያሰብኩኝ ነበረ። አባትሽ እንዴት ሆኖ? ደህና ነው በጣም አሁን ተሽሎታል። ከዚህ በፊት ኩላሊት ችግር ነበረባቸው? አረ በጭራሽ፣ ትንሽ ሰውነቴን ይደክመኛል ይል ነበር። ከዛ ውጭ ምንም አሞት አያውቅም። ለነገሩ የኩላሊት ህመም ድምፅ አጥፍቶ የሚገል በሽታ ነው ይባላል። ቁጭ በይ እስኪ። ለነገሩ ብዙም አልቆይም። ነገ አባዬ ምሳ ግብዣ አድርጎልሃል፣ ብትመጣ ደስ ይለው። የበላ ልጆናስ? እየበላው ነው እየበላው ነው። አባባ እየበላው ነው። እሺ አባ፣ ከዛስ? የት ነበርኩ? ጉዱ ካሳ። ለካንስ ስለ ጉዱ ካሳ እያወጋችሁ ነበር። ይኸውላችሁ እንግዲህ በጉዱ ካሳ ፊት
የሰብለ ወንጌልን ስም በከንቱ አንስቶ በሰላም ወደ ቤቱ የሚሄድ ሰው አልነበረ። ይገርማቸዋል። ጉዱ ካሳ የሰብለ ወንጌል ስም በከንቱ ሲነሳ ሲሰማ ሳይጣላ አያልፍም ነበር። እንዲያውም ቁጣው ከፍ ካለና ከባሰበት ሰው ፈንክቶ ወይ ተፈንክቶ ነበር ወደ ቤቱ የሚመለስ። ሰብለ ወንጌልም ብትሆን በጣም ትወደው ስለነበረ ኢየሱስን በክፉ ሲነሳ ስትሰማ አልቅሳ ለብቻ ነበር ንዴቷን የምትወጣ። ከዚህም ጨምር ለበዛብህም እንዲህ ነበረች። ለበዛብህና ከየሰብለ ወንጌል ለየት ይላል። እሱ ፍቅር ነው። አያችሁ ልጆቼ፣ የመልካም መተሳሰብ መገለጫዎችን ከጉዱ ካሳና ከሰብለ ወንጌል ልንማር ይገባል። ይበቃኛል። አንቺ በጣም የሚጣፍጥ ሽሮ ነው። እናመሰግናለን። ታዲያ በደንብ ብላ። አይ ይበቃል፣ ይህን ልጨርስ። መቼ ነው አንቺ ቁጭ ብለሽ የምትበይው? ቁጭ በይ እንጂ። ቆይ መጀመሪያ አንተ ብላና ከዛ ነው ይበላል። ሮማን! አቤት። ምን ነው ያንበው? አምጡለት እንጂ ይባል። አንተ ሮሚ ተነሰንበው ምታለ አምባው ብቻውን አይጠጣም። ለስላሳ አምጡለት እንጂ። ወጥም እንዳያዘው። አረ ብዙ ጣፍጦኝ እኮ አባባ፣ በጣም ብዙ በላው። ይችን ሽሮ መቼስ እናቴ ብትቀምሳት። ታዲያ ምን ችግር አለ? ይዘላችሁ ሄዳ ለእናቱ መውሰድ ከፈለገ ለምን ከነ ብረት ድስቱ አትሰጪውም? ምን ችግር አለው? ይህንን ቴዶሮ አበላል። እሱ ከበቃሩ ለዚ ማስጠረጋ አባቴን ህይወት ስላተረፍክልኝ በጣም አመሰግናለሁ። መቼም ውለታ መክፈል ባልችልም ይህችን ስጦታ አድርግልሃለሁ።
ምን ሆነ ነው ተርስቴ ጠፋው? ምንም ማለት አባ የታመው ብቻዬን ጥለኝ ጠፋል? መልስልኝ እንጂ ለአባትሽ መኖር እኮ ከአሁን በኋላ ነው ያላስፈልግሽ። ታዲያ ምን እያልክ ነው? ከዚህ በኋላ ግን ምንም ማድረግ አንች። ሮቢ ምን አድርጌ ነው? ቆይሽ በምን ተቀይመኝ ነው? ሮሚ ውስጥ እየፈራ ነው። በእናትሽ እኔ አንቺ እንድትጎጅብኝ አልፈልግም። ስለዚህ ራሴን ማራቅ አለብኝ። እንደሌለኝ እያወቅ ግን ለምደዝ ትላለ? እኔ አንተን አጥቼ መኖር እንደማልችል እያወቅ ለምደዝ ትሆናለ? አሁን ይወርድሻል ወደ ውስጥ ግቢ። ሽራ ትበል። አሁን እናንተ ጋር የበላሁት ይበቃኝ። ቆይ ግን ሮቢ ምን ሆነ ነው? ቆይ የኔ ደስታ ማለት ያንተ ደስታ ማለት አይደለም? ደስታሽ እኮ ደስታዬ ነው አውቃለሁ። ግን በቃ እስከ መቼ እየከፈለኝ ይችላል? አሁን ሳስበው ተጨንቄ ምንም አላመጣም። ዮናስ ነው የመሰለ ደግ ሰው ሰጥቶኛል። ስለምንም አትጨነቂ፣ ሁሉም ነገር እንደያመጣጡ መልሳለሁ ብሎኛል። አባትሽ አይናቸው የማያየው ግሮም ነው ወይስ? ቁጭ በይ እስኪ። በመኪና አደጋ ነው አባቴ ሹፌር ነበር። ሳሳት እዚህ መስሪያ ቤት ያስቀጠረሽ ያመጣሽ እሱ ነው አይደል? ሮቤል በቃ ወንድም ይበለው። እንዴት ያለ ጥርስ መሰለ። እሱ ባይኖር ኖሮ ዛሬ እዚህ አልገኝም። እሺ፣ ለማንኛውም
ከአንቺ ሽሮ ግን አይበልጥም። የባለፈውን ሽሮ መቼ ነው እንደገና ምትደግ? ኧረ ምን ችግር አለው? እደግምሃለሁ። ሮማን ዝም ብዬ ሳይሽ አንድነት መስኝ ታውቂያለሽ? አባትሽ የዘረጉልኝ ሰው ለወንጌል ነው። እኔ እንዲያውም ከዛሬ በኋላ እንዲያውም ሰብለ ወንጌል እያልኩ ነው የምጠራሽ። እኔ ሰብለ ወንጌል ከተባልኩ አንተ ማለት ትባል በዛብህ። እንዳትይ በዛብህ እንኳን አትመስለኝም። ጉዱ ካሳን ትመስለኛለህ። ማለት እብዱን ሳይሆን ጤነኛው። እንዲህ ነው እያጫወቱ መስደብ አይደል? ኧረ አልተሳደብኩም። ግን ከሆነስ ጉዱ ካሳን እንደ እብድ የሚያዩት ከማህበረሰቡ ለየት ያለ አስተሳሰብ ስላለው። በልጅነቴ እናቴ የነገረችኝ ተረት ልንገርሽ። ማለት ደስ ካለሽ። ደስ ይለኛል። ተረት ጎዳለ ሮቢዬ። ጀመሪያ ላኩስ በድሮ ዘመን ነው በጣም የሚቀራረቡ ግን ሲበዛ ግራ የገባቸው አንድ ውሻና አንድ ወፍ ነበር። እሺ። ከዛ ሲኖሩ ከለታት አንድ ቀን ውሻው ድንገት ሳያስበው በወፊቱ አፍቅም ድቅ ይልልሽ። ውሻና? አዎ። ከዛ ውሻው ለወፊቱ ፍቅሩን የሚገልጽበት ቃላት አጣ። ፍቅሩን ለመግለጽ ጭራውን ቢያወላውል ምን ቢል ወፊቷ በፍጹም ሊገባት አልቻለም። እሺ። ሰማይ ላይ ወጥቶ እንዳናገራት ክንፍ የለው። ያው የተፈጠረ ጉዳይ። እሺ። ብቻ ምን አለፋሽ በቃ በፍጹም መግባባት አልቻለም። እሷ ወደ ሰማይ ትበራለች፣ እሱ በምድር እየሮጠ አንጋጦ ያያታል። ያታለያታል እሷ ትበራለች። ሳይንን ያየ ፈጣሪ ማለት አንድ ቀን ለውሻው የወፍ ቋንቋ እንዲችል ያደርገዋል። ማለት ፍቅሩን መግለጫ ማለት። እሺ። የሚገርም ነው። ከዛ እሺ። ከዛ ውሻው ሊነግራት ይወስንና እንዴት ብሎ ፍቅሩን ይንገራት? ማለት ድጋሚ ይፈራ መናገር ማለት ነው። ያስፈራል። ከወደዳት ወድሻለሁ አይላትም። የሚገርም ነው። ለምን መሰለሽ? አንቺ ጉደኛ፣ ዮናስ ቢሮ ይፈልግሻል። እሺ። መጣ። እሺ። በኋላ ትደክምልኛለሽ። በደንብ አልገባኝም። መጣ። ዮናስ ክስቶ ስጠንቀሚስ ነው። ይህ ልትይጂ ዮናስ አስገብዙ እንተ ሱ ስትቀርበው ሌላ ሰው ነው። በጣም ጥሩ ሰው ነው። ቢሮ ብዬ ሳላሳይ ቆይ መጣ።
ዮናስ የገዛልኝ ስልክ ነው። አላ ተስባል። እሺ እሺ። ብዙ ቀይሞች አሉበት ብታይ። አሪፍ አሪፍ። አንተ ልጅ እስኪ ካለው እዩ። ግን ነው ዶጊ ነጨኝ መሰል። ታላም ተሰል ወዴ ጆሮዬን አደራ። እሺ እሺ። ታበሽ ሮቢ ጂኒ ታታብሽ ሮቢ። አረ ተው። እሺ እሺ። ካሪ ሮቢ ግን ስራጫ ዮናስ ምን ብሎ እንደጠራኝ ታውቃለህ? ምን ከላኝ? አንተ ሰብ ሊብላ ጠራኝ? እሱ ከጠራሽ በቃ ግን አንቺ ማን ናችሁ? ማን ብዬ እንደምጠራው ጭንቅ ብሎኝ ጉዱ ቃሳ ብዬ ሳይከፋ አይቀርም። በዛብህ በላት። ግን እኮ እንደበዛብህ አይነት አፍቃሪ እዚህ ምድር ላይ የለም። ገደልኩ ሮቢ ገደልኩ። ሻምላብ ሽሬ ነው። ኦኬ ነው እንዴ ወጣስኩት እንዴ? በቃ ስዘጋው ነው የተበጠሰው እንዴ? ዮናስ እኔ ግን ምንም አላማ ምን ነው? አንደኛ ልጅቷ በተለያዩ ችግር ቀውሶች ውስጥ ተዘፍቃ የምትኖር ሴት ናት። ሁለተኛ ደግሞ ከሰራተኛ ጋር ተፋቀረ መባሉ በራሱ እኮ ለአንተም ለቤተሰቦችም ክብር ጥሩ አይደለም። ሶስተኛ ደግሞ ልጅቷ በቃ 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 እኔ በጭራሽ ከአንተ እንደዚህ አይነት የቀለለ አስተሳሰብ ይወጣል ብዬ አላስብም ነበር። ደግሞስ ፍቅርና ሰራተኛ ምን አገናኙ? ይቅርታ ዮናስ። ያው እኔ ጓደኝነቴን ትንሽ ሀሳብ ጣል ለማድረግ ፈልጌ ነው እንጂ እና ምን አገባኝ። እሺ እንዴት ተቀበለ መሰለኝ። የምለው ነው አንተ ያቄ ያለው እንግዲህ ነገር አለ። ሆና ስለአንተ ባታመጣ ነው እኮ ያባዩ ነው የተፈጸመው። ከሆናስ ጋር ያለሽ ግንኙነት ምን ነው? ብዬ ሙች በቅና ጀምረሻል አይደል? እናቴ ትሙት ነው ያልቀማም። በቃ ማወቅ ፈለኩ። ሆናስ ጥሩ ሰው ነው ማለት ግን እንዳንተ የሚያስብልኝ ሰው እስከ ዛሬ ድረስ አላየሁም። ለምንድን ነው? በቃ ስለማስብልሽ ነው። ስለምታስብልኝ ከሆነ እናቴን አብ ለምን ከለከልከኝ? ከኔ አብ ሊበልጥባል? እኔ መቼ ከለከልኩሽ? ራስሽ አንድ ይመለሽ እሺ። ውስጤ
በጣም ነው የከበደው። ስለዚህ ለኤነርጂ ልሰጣት ነው ያልከኝ ከኔ ጋር ነው ካለፈ ተይኝ ጊዜ አልፏል። አከበኝ ስለማታውቂው ምን ይገባሻል አንቺ? አንድ ቀን እኔ ጉዳይ ገባሽ እንላለሽ። ሙሻን ማንም አይፈልገውም። እሺ ማን ሙሻው ድንገት ሳይሰው ወፊቱ አፍቀው ይልልሽ ቻ ምን አለፋሽ ነው ሁለቱ በፍጹም መግባባት አልቻለም። ሮሚ አፈቅርሻለሁ የሚለውን አንድ ቃል ካንደበት የማውጣት ቢያቅተኝ እቺን አጭር ደብዳቤ ልሰጥሽ ወስ ቸኩዬም ከሆነ በጣም ይቅርታ። ግን ምን ላድርግ? ለይት ተቀን አንቺን እያሰብኩኝ ህይወት ያለ አንቺ ባዶ መስሎ ስለተሰማኝ ነው። ሮሚ አንቺ እኮ ባትኖሪ የእናቴን ሐዘን እስካሁን መሸከም ባልቻልኩኝ ነበር። ብቻ ምን ብዬ እንደምነግርሽ ባላቅ በቃላት ልገልጽልሽ ከማልችለው በላይ በማንም የማልሰየምሽ ሰብለውን ጌሌ ነሽ። እናም ሰብልዬ ነገ የእናቴ 7ኛ ዓመት መታሰቢያ ቀን ነው። ያን የመለሽልኝን ሀብል በእናቴ የመጨረሻ ቀን ልሰጥሽ ፈልጋለሁ። ሮሚዬ ማንም የለኝም ከእንግዲህ፣ እናቴ ምትክ አንቺ ብቻ ነሽ። ቶሎ ነግቶ ፍቅሬን ከልብ ያውጥቼ እስከምነግርሽ በጣም ጓጉቻለሁ። ያንቺ ሮሚ ይኸውልሽ፣ ሮማን በቀደም ዕለት በተፈጠረው ህግ ነው ያስገደደን። አሁን በጣም ጥሩ ጊዜ ላይ ነው ያለነው። ዶክተሮቹንም ሆነ መሳሪያውን ከውጭ በጣም በውድ ዋጋ አስገብተናል። ዶክተሮቹ የመጡት ግን በጣም ለአጭር ጊዜ ነው። 270 ሺህ ብር ከፍለሽ የአባትሽ ኩላሊት እንዲቀየር አድርጊ። ምን ነው ሮማን፣ በየሳምንቱ 5-5 ሺህ ብር እየከፈሉ ከመኖ በአንድ ጊዜ ከፍለሽ የአባትሽ ኩላሊት ማስቀየር ይሻል።
ሮማን ምን አንደሽ ነው? ይኸውልሽ ሮማን፣ እኔ እንድትሆኝ የምፈልገው ነገር አለ። ራስሽን አሻሽለሽ ትምህርትሽን ተምረሽ አባትሽን በደንብ የምትረጂ እንድትሆኝ እና በጣም የተሻለ ህይወት እንዲኖርሽ። ይህን ማድረግ አልችልም። ይቅርታ ዮናስ፣ ብዙ ማታውቃቸው ነገሮች አሉ። ይቅርታ አውሊድ። የአባትሽ ኩላሊት በአፋጣኝ መጥቃት ይኖርበታል። ከውጭ ሀገር የመጡት ስፔሻሊስቶች ወደ ሀገራቸው ከመመለሳቸው በፊት ድሉን ተጠቀሙበት። ሮማን፣ ለአባትሽ ኩላሊት የምትለቅሽው አንቺ ነሽ? አዎ እኔ። በቃ እንዴ፣ ኩላሊትሽን ቼክ እናደርገዋለን። አልገባኝም። ማለት እንዴት ሊሆን ይችላል? ክፍያውስ? አሁን ጊዜ ስለሌለን በአፋጣኝ ወደ ውስጥ ግቢ። የሮማንና አባት ወደ ኦፕራሲዮን ክፍል አስገቧቸው። አንዴ ወደ ውስጥ ተገባ።
ውጤቱ እንደጠበቅነው አይደለም። ሮማን ኳሊቲ መስጠት አትችልም። እንዴት? ለምን? ምን መሰላት ዮናስ? ሮማን በተፈጥሯ ስትወለድ አንድ ኳሊቲ ብቻ ነው ይዛ የተወለደችው። ይህ ክስተት ደግሞ ከአንድ ሺህ ሰው አንዱ ላይ ያጋጥማል። በእርግጥ ሁላችንም ስለማናስተውለው ነው እንጂ ሁለት ኩላሊት ያለን እየመሰለን አንድ ብቻ ሊኖረን ይችላል። ይህን ማወቅ የምንችለው ስንመረመር ብቻ ነው። የሚገርም አጋጣሚ ነው። ዶክተር፣ ታዲያ ምንድን ነው መፍትሄ ይሉኛል? ኩላሊት የሚለግስ አንድ ሰው ያስፈልጋል። ኩላሊት የሚለግስ ኩላሊት ከየት ይገኛል? ሌጋሊ ኩላሊት አይሸጥም። መቼስ ምን ለማለት እንደፈለግኩ ትረዳኛለህ ብዬ አስባለሁ።
መቼም አልረሳሽም። ይህም ለእኔ አይገባም። ያደረግልኝ ነገሮች መቼም ቢሆን አረሳቸው። እንደምንም ብዬ ያወጣቸው ነጮች ለመመለስ ሞክራለሁ። ሮማን፣ በመጀመሪያም እኮ እኔ ብድር ብዬ አልሰጠሁሽም። ለሚያገኙት ብቻ ሳይሆን ለሚያጡትም በጎ ነገር ማድረግ የፈጣሪ ልብ ደስ ያሰኛል።